ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ ዛሬ እንዴት በቀላሉ ክሮም በመጠቀም የዋይቲ ስቱዲዮ መጠቀም እንደምንችል አሳያችኋለሁ። ወይም ክሮም በመጠቀም ዋይቲ ስቱዲዮ አልከፍትላችሁ ላለ ሰዎች ይሄ ቪዲዮ ሰርችላችኋለሁ። ከወዳችሁት ላይክ ኤንድ ሰብስክራይብ ማድረጋችሁ እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንገባለን። ስለዚህ ከዚህ ጋር ሁለት አፕሊኬሽን ያስፈልጉናል። ዋይቲ ስቱዲዮ እና ክሮም ነው። መጀመሪያ ክሮምን እንከፍተዋለን። ክሮምን ከፍተን ዩቲዩብ ስቱዲዮ ወይም ዩቲዩብ ብለን ሰርች እናድርግ። ዩቲዩብ ብለን ሰርች ካደረግን በኋላ እዛ አይነት ታብ ይከፈትልናል። እሱን ታብ ወደ ዲስክቶፕ ሳይት መቀየር ስላለብን ሶስት ነጠብጣቧን በመንካት ወደ ዲስክቶፕ ሳይት የሚለውን መቀየር ይኖርብናል። ዲስክቶፕ ሳይት የሚለውን ከቀየርን በኋላ በዚህ አይነት ሳይት ይቀየርልናል። እሱን ካደረግን በኋላ ዙም በማድረግ የፕሮፋይላችንን እንነካታለን። እሱን ከነካም በኋላ እንደምታዩት ዩቲዩብ ስቱዲዮ የሚል ይከፍትልናል። ወይም ዩቲዩብ ስቱዲዮ የምትል ታብ አለች፣ እሷን እንነካታለን። እሷን በምንነካበት ሰዓት የሚወስደን ወደ ዋይቲ ስቱዲዮ አፕሊኬሽን ነው እንጂ ከዛው ክሮም ላይ ዋይቲ ስቱዲዮ አይከፍትልንም። ስለዚህ ይሄን አሁን እንዴት ማስተካከል እንዳለብን አሳያችኋለሁ። ዋይቲ ስቱዲዮን ጫና አድርገን በመያዝ አፕ ኢንፎ የሚል ይመጣልናል። አፕ ኢንፎን ከነካም በኋላ ወደታች ስክሮል በማድረግ ኦፕን ባይ ዲፎልት ይላል። ኦፕን ባይ ዲፎልት የሚለውን ከነካን በኋላ ኦፕን ሳፖርት ሊንክ የሚለውን እንነካለን። ኦፕን ሳፖርት ሊንክ የሚለውን ከነካን በኋላ ሶስት አይነት አማራጮች አሉ። አስክ ኤቭሪ ታይም፣ ዶንት ኦፕን ዚስ አፕ ኤንድ ኦፕን ዚስ አፕ ይለዋል። ዶንት ኦፕን ኢን ዚስ አፕ የሚለውን እንነካዋለን። እሱን ከነካነው በኋላ ወጠን ያው ከእርዳታ ማድረግ እንችላለን። ስቶሬጅ ጋር በመግባት አለማድረግም ትችላላችሁ። እስኪ አሁን ክሮም ጋር በመግባት አሁን መስራት የምንየው ክሬት እናድርገውና ዲስታብ እንከፍታለን። ዩቲዩብ ሰርች ካደረግን በኋላ እንደተለመደው ወደ ዲስክቶፕ ሳይት እንቀይረዋለን። ዲስክቶፕ ሳይት ከቀየርነው በኋላ እንደተለመደው ዩቲዩብ ፕሮፋይል ሊንካችንን ወይም ዩቲዩብ ላይ ያለችውን ዩቲዩብ ፕሮፋይል እንነካታለን። እሷን ከነካናት በኋላ ዩቲዩብ ስቱዲዮ የሚል ይመጣልናል። ዩቲዩብ ስቱዲዮ የሚለውን እስኪ እንነካውና ወደ ዋይቲ ይወስድናል ወይስ ክሮም ጋር እዛው ይከፍትልናል የሚለውን አብረን እናያለን። እሺ ያለቀ ነው። እንደምታዩት ነው። ወደ ዋይቲ ስቱዲዮ አልወሰደኝም፣ ከዛው ክሮም ላይ ከፍቶልኛል። ስለዚህ አሁን የምትፈልጉት እዚህ ጋር የኮፒራይት ስትራይክ የተላከባችሁ ማየት ትችላላችሁ። በ24 ሰዓት ውስጥ የታየላችሁ ቪዲዮ ማየት ትችላላችሁ። ሙሉ የገንዘብ የሚሰራ ዩቲዩብ ቻናላችሁን በዚህ ክሮም ዩቲዩብ ስቱዲዮ መቋጠር ትችላላችሁ። ከወዳችሁት ሰብስክራይብ ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምመለስ መልካም ጊዜ ይሁንላችሁ። ቻው ቻው።